nyasati mader alada. Ihi lama rumut ane mejemuya ane masyarakat ane batu kandua untuk candaan untuk cerita aja na. Saya udah tidak kira nama sudah apa. Ane gede dalam tapi tujuh pia masyarakat tuan awam bandu politik sama mawakar federalist nas federal pas federation federalist. Nah, itu pihak Dupas Federation, matuah media di Dupas Jordan, mana saya lakukan, utama ada, tapi itu pihak Dupas Federation, matuah media mana kita yang dimintakan. Ini Dupas, dan matuah media, nama almas, ya kini Federation macam apa? Kita kan aja wanita, masalah tu, merit barang kita wanita, benda lain mana, seramat kan, kita ni masalah. Nah, ini siapa mana? Kelulus, rasa cuma Federation dalam Dupas Jordan, ni kau Dupas Jordan. Dukung orang lepas, untuk pasukannya, untuk pasukan mereka lepas. Tapi yang kedua ni ada federation. Tak kawan kau nak cakap ada federation, kita nak berikan pasukan yang lain. Ini tergami pada mabar sebelum mana salah. Jadi, latihan yang penting tu, kesukasan sport yang kesukasan latihan yang penting tu, rekomend tu dia masuk. Ini kan federation juga nak, sport juga, kerja itu masuk secara dia masuk. Anda kedua tu. Agar pasukan itu main cukup baca, nasib dan mo mereka masih asyik dengan nasib mereka tergaul. Agar pasukan lain pasukan itu mereka bersama dengan lawan, khasnya federation itu kan season itu title, cawatan bercawatan macam berkezilan. Bayar kawan itu mo nazi premier league itu nazi bila bercawatan macam ni, bila jenis itu ni terlalu ye cawatan. Kita lihat mana tak kasi lah lepas itu lah yang kita dapat lagi cawatan itu. Kalau macam terlalu jangan macam bila salah. Bela point, exercise mara mufan itu, anda minta buat, tu dia, ya kafe misalnya, masuk dalam kafe, zahir gun, kafe kawabi yang lain, kafe kawabi itu mahu kita wancara, bagi dengan misal tu, mesti dari sini dua orang kau jadi, kau dia mahu mendesak, berkuasa, bahasa dengan terus mila. Kafe lain mahu bahasa menikah kawan, tu dia minta menikah kawan, berkat cikgu itu pun, itulah yang dia akan jadi terusnya itu dia mesti marah. Itulah UN organisation itu terbina di Seram. Itulah World Bank itu terbina di Seram. Kafes itu masih belum terbentuk. Mungkin yang mendegagaf itu terkait dengan mustaka. Itu terbina di kafes itu betul. Orang itu boleh lagi mana mana sama sama. Ia masih sama sama berjuta. Zaus, mungkin Amaraus, ini itu terbina di mana mana sama sama bersama. Amaraus terkait dengan organisation itu terkait dengan. Kemudian kita kau berfikir yang lebih kelas. Jadi ini kita perlu mengukur lipat, mengukur lama kemudian masuk. Ini memu sahaja anda yang memahami macam. Ini lagi demo masalah cara. Ini baru soal itu kecuali kerja sebab bulan ini nak kafe ni lagi. Lalu lagi masalah kemudian kerja tu kita juga ada di mari kita juga. Yang ini kita perlu tahu yang ini sebenarnya adalah kafe lagi tu kita kelana ini. Kalau kita cuci mungkin. Hasil riset mereka niaga masalah mana sahaja macam, ukuran mana aja. Niaga kata, selama mana degagif, yang macam orang semua dah fikir selama mana kata, ini macam sami ini macam, dia tak kata, dia mungkin mungkin orang negara ada lah, dia cerita macam, mana degagif itu mesti, dia uji kalau siapa tadi, selama mana sami kena, uzur dia, anda cara, anda anda tahu apa, sebab ni, ini culture kerja pasukan kata. Masuk. Itulah yang saya cakap. Khusus sport lain, ni dia nak cakap. Kafe itu masalah tu. Khusus lagi cakap. Dan semua ada kafe, ada FIFA push mereka. Kalau dia masuk,
በተረፈ የተለያዩ ገቢዎችን ከግብ ማስመጣት ይችላል ብዬ ነው የማስበው። እነዚህን ገቢዎች በምን መልኩ ነው መወንጨት የሚችለው የሚለው ይሄ ራሱ የሚመለከተው በበለጠ ይህን ገቢ ለማመንጨት ዋና መጀመሪያና መሰረታዊ ነገሩ እግር ኳሱ አሁን ባለበት ሁኔታ ላይ መሸጥ መቻል አለ። በውጭ ሀገር አለ፣ ለፈረንጅ አለ፣ እዚሁ ሀገር ውስጥ መሸጥ መቻል አለ። ይህ መሸጥ የሚችል ደግሞ ደጋፊና ጋዜጠኛ። ይህ ሮል ለእናንተ ዛሬ እናንተ ፕሬዚዳንት ሆንኩም አልሆንኩም ነገ ከነገ ወዲያ እግር ኳስ እኛ ጎበዝ ሆነን ልንጫወት እንችላለን። የተጫወት መሆናችን የሚገልጽ የሚያስረዳ ጋዜጠኛ ያስፈልጋል። ጋዜጠኛው ካልተናገረ ስለ እግር ኳስ ክሎት እግር ኳስ ሜዳ ላይ የሚ ነገሮች ሙሉ ክሊን ሪፖርት ካላረገ ኢንፎርሜሽኑ ከዚያ ገኛ ማመሰሩ ሜዳ ውስጥ ደግሞ ደጋፊ ገብቶ ካልደገፈ ባዶ ሜዳ ላይ ሰው ለድ ሲጫወት እኛ ስቴዲየምን ከፍተ ና ያው ኤክስፒሪንስ ኮቪድ ጊዜ አይፈቅም። ሜዳ ያለበት ደጋፊ ያለበት ሜዳ የእንግሊዝ ሚሊዮን የፈለገው ሀገር እግር ኳስ አይደምቅም። ስለዚህ ደጋፊ እንዴት አድርገን ወደ ሜዳ እናስገባለን የሚለውን መታሰብ አለ። ደጋፊዎችም እዚህ የተወሰኑ ደጋፊዎች አሉ፣ ከተማሪዎቸው እንጂ ደጋፊዎች የራሳቸው ሆነ ለፌዴሬሽን እናዘጋጅ ስትራቴጂ ይኖራል። ቲኬቲንግ ጋር በተመለከተ የቲኬት ዋጋ ከከተማ ከተማ ሲሄዱ ሴኪሪቲን በተመለከተ ጋር እንዴት አድርጎ ይሄዳል፣ ከተማ ላይ ያለው ድጋፍ እንዴት አድርጎ ይገባል፣ ቲኬት ዋጋ ስንት ቢሆን ተመልካች መግባት ይችላል፣ እግር ኳሱ አንዱ ኢንካሙ ቲኬት ስለሆነ ወይስ ባዶ ሜዳ ላይ መጫወት ይሻላል የሚለው ምርጫ መቀመጣል። እነዚህ ነገሮች መሰራት ያለባቸው ነገሮች ይመስላል። ጋዜጠኛው እግር ኳሱ ምን ያህል እየሸጠው ነው? ኮመንታተር ስንት ኮመንታተሮች አሉ? ተጨማሪ ኮመንታተሮች ዴቨሎፕ እያደረጉ ነው? የእኛ እግር ኳስ አሁን ቢስ ቲቪ ላይ ፈረንጅም ያየዋል፣ ሌሎች አፍሪካኖችም ያዩታል፣ አረብም ያየዋል። በስንት ቋንቋ ነው የእኛ እግር ኳስን እየሸጥ ያለ ነው? እንግሊዝኛ የሚናገር ኮመንታተር የለም ወይስ አረብኛ የሚናገር የለም ወይስ ምንድን ነው እየሆነ ያለው የሚለውም ሰው ቲቪ ከፍቶ ያህል ያው አማርኛ ስለሆነ የሚሉት ኮመንት አላቸው። ኮሚቴ ጓደኞች ዘመን ራሳቸው ነው ያሉ ደጋፊ ለምን አይገባም ጥያቄያቸው። እኛ ያላየነው ኳስ አለም እንዴት አርጎ አይለም። ስለዚህ እዚህ ላይ መሰራት አለበት ብዬ የማስበው ገቢ ለማስ ገቢ አሁን ሜዳው ሙሉ ከሆነ አስተዋዋቂ ራሱ ምን ሆኖ ነው የሚወጣው? ማስታወቂያ ለማሳየት ቲቪ ላይ ከሆነ መሀል ላይ ኮመርሻል ለማስገባት ይሄ ሁሉ ጀነሬት ማድረግ የሚቻለው ደጋፊ ሚና ደጋፊ ተከትሎ ከተማ ክለብ ተጫዋቹ ተከትሎ መሄድ ማለት ከከተማ ከተማ የሚሄድበት ከተማ ላይ የሆቴል እንቅስቃሴ ማለት የትራንስፖርት እንቅስቃሴ ማለት ይሄ ራሱ የቻለ ራሱ የቻለ ኢኮኖሚ የሚይዘው ነገር ነው እና የግድ የእግር ኳሱ የክለቡ የሚገባ ገቢ ብቻ ሳይሆን አካባቢ ነባራዊ ሁኔታ ላይ የሚፈጥረው ኢምፓክት ከታየ አንዳንድ ቅሬታ ጋዜጠኛው አክሰስ የለውም። ሰው ሚዲያ ጥያቄ ለመጠየቅ አክሰስ የለውም። ለራሱም ወጥቶ ደግሞ አይጠይቅም። ራሱ ወጥቶ የሚጠይቃ ካልሆነ ደግሞ አደረገው ስፖርት አካዳሚ ሲኤምሲ ተሰርቶ ስንት ዘመኑ ነው አፍሪካ ላይ ስንት ነገር ያመጣል የተባለ ተዘገበ መቆጠር ይችላል። ምንም አይሰራም። ተቆርቶ አንዳንድ ነገር ሲያደርጉ ነበራለ፣ ግን ምንም ያወጣው ተጫዋች የለም። ዋናው እዛ ሰው ሰርቶ ነው፣ አካዳሚው ሰርቶ ነው፣ ትሬኒንግ አድርጎ እንትን ተጫዋች ከውስጡ እንዲወጣበት ነው። ግን ምንም እስካሁን አላደረገም። ከተዘራ ግን ዘመን አስቆጥሯል። የፌዴሬሽኑ አንዳንድ ሴቶች በዚህ ከተማ ራሱ ያሉት አንዳንዱ ታሽጎ ቁጭ ብሏል፣ አንዳንዱ ደግሞ በስነስርዓት ኮሌክሽን የሚያደርግ አይመስልም። እና እንደዚህ እንደዚህ ያሉ ነገሮች አሉ። እና ይህንን በተቀናጀ መልኩ ያለውን አመራር አጠናቅቆ የውስጥ ሰራተኛዎች ስልጠና የሚያስፈልጋቸው ከሆነ አሰልጥኑ። የድርጅቱ ራሱ የፌዴሬሽኑ መዋቅራዊ ለውጥ የሚፈልግ ከሆነ መዋቅራዊ ለውጥ አድርጎ ፌዴሬሽኑ ሞር ኢንጌጂንግ እንዲሆን ማድረግ ይቻላል የሚል ሀሳብ ነው። ከዚህ ተርፎ እንግዲህ ሌላውን ፖይንቶች በደንብ ለመዘርዘር እና ለመናገር በጥያቄና መልስ ብናደርገው ከዚህ በኋላ ያለውን የተሻለ ይመስላል ብዬ ነው የማስበው። የጥያቄ እድል እኔ ነው የሚሰራቸው መሰለኝ እጅ እያነሳል። ከዛ በኋላ አንደኛው ከዚሁ ክልል እንደመወከሉ ብዙ ውዝግብ ያስነሳ ቅድም ነው ስም ሲያነሱ የመጫወቻ ሜዳዎች እና በካፍና በፊፋ ደረጃ ፋሲሊታቸው ትማሉ መጫወቻ ሜዳዎችን ለማዘጋጀት ሙከራ ተብሏል። ከዚህ ውስጥ ግን እዚህ ጋር የሚጫወቱት ባለሙያዎች የበቁና የወጡ ናቸው። ቀደም ሲል እርሶም አካዳሚዎች ይገነባሉ ብሏል። ነገር ግን
እዛው ከተማ አስተዳደር ውስጥ ያሉ የመጫወቻ ሜዳዎች አሉ። ምድር ባቡር ሜዳ ጨምሮ ሌሎችም አሉ እና ኃይለኛ ውዝግብ እየተነሳባቸው ያሉ ሜዳዎች አሉ። ለግለሰቦች ከመተዳደር ጋር ተያይዞ ማለት ነው። ስለ እነዚህ ሜዳዎች ኮንጎ ሜዳ እንደ ይገዙ ማን ነው መሰረት ሜዳ ሌላ የሚባሉ ብዙ ሜዳዎች አሉ እና ስለ እነዚህ ሜዳዎች እነዚህ ሜዳዎች ለምን ለመሰረት ሜዳ አንድ ጊዜ ተደረገ ሌላ ጥቅም ላይ እንደማይውል ያረጋግጥላል። ሌላ ላይ ተጨማሪ ሜዳ ተጠቅሟል ብዬ ልጆች የሚጫወቱበት አዲስ አበባ ትምህርት ቤቶች ፎቅ ላይ ገብተዋል። ሜዳ የለም እንደሚሆን አይታወቅም። አዲስ አበባ መታሰብ ያለበት ነገር ሌሎች ያስፈልጋሉ። ልጆች ላይ ያሉ ዝግቦችን መጥራት አለባቸው። ልጆቹ ለእግር ኳስ ስፖርት ድረስ ሌላ ነገር መዋል የለባቸው። ስፖርታዊ እንቅስቃሴ ሊሆን ይችላል። ከሌላ አገልግሎት ግን እንዲሁ እግር ኳስ ጨዋታ እያለ ገበያ እያላስበን ወይፎቅ እያላስበን እዚህ እንደሆነ ማለት ነው። አብዛኛው የአዲስ አበባ ስቴሽን ሜዳዎች ዲዘርቭ የተደረጉት ከመግቦች የሚሰሩበት ያ ይጠገማል ብዬ አልገምትም። ወይ ባለሀብት ነኝ ስላለ ካል አለሞ ይቆምታል ፈርሶ የሚሰራበት ብዙ ያሉ ሜዳዎችን በዚህ መልኩ ነው ማያቸው። ተጨማሪ ሜዳዎች ያስፈልጋሉ ባይ እያንዳንዱ ከተማ ላይ እያንዳንዱ ክፍለ ከተማ የሚሰራበት የተለያዩ ክፍለ ሀገር ናቸው። ስታንዳርዱ ላይ የተበጡ ሜዳዎች ያስፈልጋሉ። ሰዎች የሚጫወቱበት የሚለማመዱበት እንዲህ ስፖርት ራሱ ለጤንነት ነው። ሰዎችም ሶሳይቲ ራሱ ስፖርት መስራት መሰራ አለበት። አሁን አብዛኛው ትናንሽ ከተማዎች ሄዳቸው ሰው ወይ ሜዳ ሆኖ በባጃ ሄዶ አብዛኛው በሽታ ሲሰሩ በሽታዎች እየበዙ ይላሉ። የተወያ ነበሩ በሽታዎች አሉ። በዚህ ከሰውነት እንቅስቃሴ ኢትዮጵያ የሚገማቸው ሌሎ መስሉ በዚህ በዚህ ላይ ሜዳ ላይ የተመለከተ ይመስላለ። መቶ 20 ሚሊዮን ሰው ሴቶችን የሚያማክላ ቢሆን ነው እና ስለ መቶ 20 ሳወራ ብና ሴት አላልኩ። ሴቶች እግር ኳስ ሁሉም ማደግ ያለበት ነው። በውጤት ደረጃ ታየ ሴቶች እግር ኳስ ብሎ ሰራ ነው ያለው። ግን የበለጠ ኢንቨስትመንት የበለጠ ኢንቨስትመንት ፈልጋል። የበለጠ ሶሻል አዌርነስ ለቤተሰቦች መስጠት ፈልጋል። ሴቶች እህቶቻችን ወጥተው እግር ኳስ መጫወት እንዲችሉ ብዙ ባህላዊ የኛ ባህሎች ብዙ የሚከለክሉ ነገሮች አሉ። ሴቪጅ ይነታል ያታረገ የሚባል እነሱን ደግሞ በማስተማር በጣም ሰክሰስፉል የሆኑ የሴት ልጆቻችንን ደግሞ በደንብ ፕሮሞት በማድረግ በቲቪ በየትምህርት ቤቶች እየዞሩ ምሳሌ እንዲሆኑ ዓለም ላይ ያሉትን የተደረጉትን ጫወታ የተለያዩ ፕሮግራም ጊዜ ላይ በማሳየት ቤተሰቦችን በሚፋስ ሴቶች እንዲቀበሉ ማድረግ ይፈልጋል። የሴቶች ጉዳይ በተመሳሳይ ብዙ ነገር የሚደረግ መደረግ ያለበት እነዚህ እነዚህ ላይ በጣም ይሰራል። ወንዶች በተሻለ አድቫንቴጃላቸው ልጅ ኳስ ጫወታ ለአድወንድ ልጅ ግን ማንነት ይ ድብሎ ሀይልም በድብሎ ሄደው ሜዳ ላይ ተፈለገ ነው ግን ለሴቶቹ ከባድ። እነዚህ እነዚህም ደግሞ በማስተማር ሶሻል አዌርነስ በመስጠት ትምህርት ቤቶች ላይ በሚደረጉ እግር ኳስ ጨዋታዎች ላይ ሴቶችም ሲጫወቱ ቤተሰቦችን በማሳየት በዚህ በዚህ ተደርጎ ነው ማሻሻል የሚቻለው ብዬ ነው ማስበው። ሌላ ጥያቄ ጠየቅ ስለሆንኩና ወክሉ ነገር የለም። ሁሉም ሰው ሲሳተፍ ለውጥ የሚኖር ሁሉም ሰው እግር ኳስ ላይ ይሳተፋል ማለት ያለ እግር ኳስ ከሚሆኑ አካል ግሩፖች ውስጥ እኔ አንዱ ነኝ። ጠየቁ ወክሉኝና ተቀይረው ምርጫውን አድርጌ መሰረታዊ ለውጦች እኔ ታርጌት ብዬ ያስቀመጥኳቸው ጎል ከመጣ ዋንጫ ለማንሳት ሌላ አራት ዓመት ወጡ ወይ አራት ዓመቱን ጨርሳለሁ የሚል ግምት የለኝም። ኳስ ስፖርት ድረስ ሌላ ነገር መዋል የለባቸው ስፖርት